ሀይ የምወዳችሁ በጣም አከብራችሁ ጓደኞቼ፣ ዛሬ ራሴ ፕሮዲውስ የማደርጋቸው አንዳንድ ሙዚቃዎችን እና በትንሽ የስቱዲዮ ሚክስ ክራፍት ኤት በሱ ሶፍትዌር ነው የምሰራው። ሚክስ ክራፍት ኤት በጣም ለጀማሪ ሙዚቀኞች እንዲሁም ራሳችሁን ሳምፕል ሬኮርድ ለማድረግ በጣም ቀላል የሆነ ሶፍትዌር አይነት ነው። ሚክስ ክራፍት ላይ ሶፍትዌሩን ከገበያ የምናገኝ ከሆነ በአሁኑ ሰዓት ገበያ ላይ $179 ነው። ከዩጎግል ላይ ደግሞ በርካሽ ዋጋ ታገኙታል። ማይሚን ፍሪ ቲቶሪያል 15 ቀን አለ። በዛ ላይ ታችሁ ሚክስ ክራፍት የሚመቻችሁ ከሆነ ያወረዳችሁ ልትጠቀሙና የራሳችሁን ሙዚቃ ክሬት እንድታደርጉ ታለንታችሁን ልትታደጉ ነው አድቫይስ ማድረጋችሁ። ሚክስ ክራፍት ላይ ሲገቡ እነዚህ ከዚህ ጋር የምታዩቸው ከርሰሯ በደንብ የምታያቸው ከሆነ እነዚህ ኦዲዮ ትራክ ነው። ሚዲ ትራክ አለ። ሚዲ ትራክ ማለት ላይቭ ጊታር ኦርጋኖችን መጠቀም እንችላለን። ቤስ ጊታሮችን፣ ድራሞችን ማስገባት እንችላለን። እነዚህ ኦዲዮ ትራኮች አሉ። ኦዲዮ ትራኮች ድምፆችን የምንቀዳበት ነው። እነዚህ ድምፅ የምታያቸው ያቀለምኳቸው የኦዲዮ ናቸው። እንዲሁ ሳምፕል ለመያዝ ያህል ዝም ብዬ የተጠቀምኩትን እንትን ነው ሙዚቃ ነው ማሰማችሁ። እንደገና ደግሞ እንዴት መስራት እንዳለባችሁም አንዳንድ ነገሮችን እሰጣችኋለሁ መረጃ። የመጀመሪያው ሚክስ ክራፍት እንዳወረዳችሁ እዚህ ጋር ላይብራሪ ሚል አለ። በደንብ የሚታይ ከሆነ ላይብራሪ አለ። እዚህ ጋር ላይብራሪ ነው። ላይብራሪ ላይ ሲገቡ የተለያዩ የሙዚቃ ስልቶችን እነ ሬጌ፣ ራጋ፣ ሩትስ፣ ሳምባ፣ ሴካ የተለያዩ አይነት ሂፕሆፖች አሉ፣ ጃዞች አሉ። እንደገና ደግሞ በፊልም ትራኮች ላይም ራሱ በፊልም ትራኮች ላይ መስራት ትችላላችሁ። የተለያዩ አይነት አንሊሚትድ የሆኑ እንትኖች አሉ፣ ትራኮች አሉ። በእነሱ መጠቀም ትችላላችሁ። ሲቀጥል ዛሬ እስቲ አጠር አድርጌ የትኛውን ቪዲዮ ማቀርብላችሁ ምንድን ነው እንዴት እስቲ ክሬት ማድረግ እንችላለን የሚለውን ነገር በራሴ የሞከርኩትን ነገር አሰማችኋለሁ። ሬጌ ነው የሞከርኩት። ለምሳሌ ሬጌ እስቲ እንዴት ነው ይህንን ትራክ የወሰድኩት ከካለው ላይ ነው። አዎ እንግዲህ ይህንን የወሰድኩት ከሬጌ ከሚለው ከአንደኛው ፎልደር ላይ ወስጄ ቴምፖውን በ89 ላይ ይገኛል። ቴምፖውን መርጬ ከቴምፖ ላይ ነው አቀናብሬ ወደዚህኛው ሚክስ አድርጊያቸው ያመጣኋቸው። ብዙ ኦፕሽኖች አሉት። ይህንን እያንዳንዳችሁ በሙዚቃ ኢንትረስት ያላችሁ ሰዎች ይበልጥ በዚህ ላይ ደግሞ አይዲያችሁን ዴቨሎፕ ማድረግ ትችላላችሁ። እስቲ የሰራሁትን ሙዚቃ እንስማው ልጋብዛችሁ። ሪኮርድ አለው፣ ሳውንድ ሪኮርድ ማለት ትችላላችሁ። እንደገና ደግሞ ትራንስፈር ኤምፒ3 ፎርማት ሄዱና እዚህ ጋር ኤምፒ3 ፎርማት በሚዲ በሁሉንም ትራንስፈር ማድረግ ትችላላችሁ። ለምን የተለያየ ነገሮችን አፕዴት ማድረግ ጥሩ ነው። ያያችሁ እዚህ ጋር ኤምፒ3 አለ፣ ዌቭ አለ። በተለያዩ ፎርማቶችን የሰራችሁትን ሪኮርዲንግ መላክ ትችላላችሁ ለጓደኞቻችሁ። እንደገና ደግሞ ለሚዲያም ራሳችሁን አፕዴት ያደርጋላችሁ። ለሚ ቼክ እስቲ እንዴት ነው። ዋው ሬጌ በጣም ምርጥ ሙዚቃ ነው። እንዴት ነው እንዲሁ በግርድ ፌስ ተሰራ ነው። ጊዜ ስትወስዱበትና ደግሞ ስትመሰጡበት ይበልጥ ተሻሽሉታላቸው። እንግዲህ ጋይሶች ይሄንን ሙዚቃ ይሄንን ሳምፕል እና ይሄንን ሶፍትዌር ሁላችሁም በያለ ኮምፒውተሩ አክሰስ ያላችሁ እየተጠቀማችሁ ራሳችሁን ሪላክስ እንድታደርጉ የራሳችሁን ነገር ክሬት እንድታደርጉ ሚሞሪያል የሆኑ እንትኖችንም መቅዳት ትችላላችሁ። ለራሳችሁ ፋይል አድርጋችሁ ማስቀመጥ ትችላላችሁ። ይመቻችሁ። ያሬዶ ነኝ።